በፊት መለስተኛ ቁጥር ያለው ህዝብ ያልተመናመነ መሬት ከሞላ ጎደል በቂ ዝናብ ተይዞ ድህነት ነበር። አሁንም ያ ድህነት አለ፣ ነገር ግን አለት ላይ ነበር የቆመው። የድህነት አለት ላይ አሁን የድህነት አሸዋ ላይ ነው ያለነው። ከስር እየተናደ ነው ያለው። ይሄ አንድ ለውጥ አለ። የላሊበላን ግንብ የሰራን፣ የጎንደርን ቤተ መንግስት የሰራን፣ የአክሱምን ሐውልት የሰራን፣ ይሄን የሰራን፣ ይሄን የሰራን እንዴት አድርገን ለምናለን? እንዴት አድርገን ለማኝ ሆነን እስከ መቼ ድረስ ለማኝ እንሆናለን የሚል ቁጭት እስከፈጠረ ድረስ ያ ታሪክ ጠቃሚ ታሪክ ሆኗል። ልመናችንን በአክሱም ሐውልትና በጎንደር ቤተ መንግስት ስዕል ለመሸፈን ካገለገለ ግን ሞታችንን ያቀላጥፋል ያለው። ይሄ ብሔራዊ ክብር እና ኩራት እንደ ግሎባላይዜሽን እንደ መልካም አስተዳደር እንደ ሌላው ሁሉ ከሰርቫይቫል አንግል ነው የምናየው። ከሰርቫይቫል አንግል ነው የምናየው። ይሄ ህዝብ እንደ ህዝብ ከመኖሩ ጋር ህልውናውን ከማስቀጠሉ ጋር ነው የምናየው። በዚህ መልኩ ስናየው ይሄ አሁን ያለው ኩራት ኮት አንኮት ኩራት ሶ ያሁን ይሄ እንደዚህ ያንን ሁ ዌር አር ዊ የሚለው ዲፋይን የሚያረገው በሞት አፋፍ ላይ መሆናችን ነው። እኛን ዲፋይን የሚያረገን ከምንም ነገር በላይ ይሄ ነው ዲፋይን የሚያረገን። የበፊቱ ለኛ ትርጉሙ ምንድነው? ከዚህ ጠርዝ ለመውጣት ከአለፈው ታሪክ የምንቀስመው ሞቲቬሽንና ፓተርን ካለ ብቻ። ያለፈው ታሪክ ትርጉሙ ለአሁኑ ያሁኑን ተግባር ለመምራት እስካገለገለ ድረስ ነው። ያሁኑን ተግባር እየመራበት ያለው አቅጣጫ የሞት አቅጣጫ ነው። ከስር ያለው ድርቶ እየተቃጠለ በላዩ ላይ ጋቢ የመደረበ አቅጣጫ ነው። የበፊቱ ታሪክ አሁንን ያሁኑን ተግባር ኢንፍሉዌንስ እያረገበት ያለው እስካሁን ድረስ። የበፊቱ ታሪክ ያሁኑን ኢንፍሉዌንስ ማድረግ ያለበት ግን በሌላ አቅጣጫ ነው። ቡታ በማሰማት ነው። ሰርቫይቫልን ለመደገፍ የሚችሉ ህልውናን ለማረጋገጥ የሚችሉ ትምህርቶች በመቅሰም መልኩ ነው። ያቺ ቫልዩ የቁጭት ቫልዩ ብቻ ነው ያለፈው ታሪክ ሊያወርሰን የሚገባን ከምንም ነገር በላይ። አንድ የልባወር አርሶ አደር ነው ዳሃን ዳሃውቻ ሳይሆን በመጠኑም ሰነፍ መሳይ ነገር ነው። እና ቤቱ የሰራት ጎጆ ባንዶ ጫፍ ተፈሳለች። ያቺ ምታፈሳዋን ጫፍ ከማሻሻል ይልቅ በማታፈሳዋ ጫፍ መኖርን ጀምሯል። እና አጋጣሚ ሆኖ ህልኛ ዝናብ ይዘንባል። ኃይለኛ ዝናብ ሲዘንብ ሀብታም አርሶ አደር ከብቶች አሉት። እነዚህ ከብቶች ዝናብ እየቀጠቀጣቸው እነሱን ለመሰብሰብ ይሯሯጣል። በዛ በዝናብ ላይ ብስብስ ብሏል። አንደኛውን ሲል ይሯሯጣል። ይሄ ደሃ ሰውዬ ግን በከፊል በምታፈሰው ቤት ውስጥ ሆኖ በጫፍ ያየዋል። ይሄን ሀብታም ሰውዬ በዝናብ ሲቀጠቀጥ ያለ እንኳንም ከብት አልነበረኝ አለና ድህነቱን
deny ago that dhinnat is it's okay. Baganyao bazanaw na bar mukatakata unjim mikarbi nagar yellam. Enyanda maraj. Letanyam maraj echibeti yafasasajwa. Mastakakala nabat. Blo directly confront madrug. Lemati hellu nati yagino. Democracy hellu nati yagino. Ehe kaparti gara yazu. የዲሞክራሲ እና የልማትን ጥያቄ ሰንተርፒስ የህልውና ጥያቄ አድርጎ የማይወስድና ለዚህ መልስ የማይሰጥ ስትራቴጂ ኢሬሌቫንት ለዚህ መልስ የማይሰጥ ፖሊሲ ኢሬሌቫንት ለዚህ መልስ የማይሰጥ ትንተና ኢሬሌቫንት ዳሃስ ለሆን የዓለም ጋርቤጅ በላያችን ላይ ይፍሰስ አይደለም ይያም ያለነው ዳሃስ ለሆንን እየፈሰሰ ያለውን ጋርቤጅ ለማውጣት ለማጥፋት ለመጥረግ ለተቀን መረባረብ አለብን ነው ይያም ያለነው እዛች ርብርብ ላይ 1 ግራም ጉልበት የሚጨምር በሙሉ ወዳጅ ነው እዛች ርብርብ ላይ 1 ጋት ወደ ኋላ ጎትቶ የሚይዘን ሰው ጠላት በፊት መሬት መዋጠጥ መቻል በቂ ነበር አሁን ያንን መሬት መዋጠጥ ብቻ በቂ አይደለም በገበያ መወዳደር ሌሎች ከመያመርቱት የተሻለ ምርት ማምረት አማራጭ የሌለው ሆኗል በዚህ ምክንያት ስናየው የህልውናችን መሰረት ተቀይሯል globalization kazi ka alam aqafu tisisir uchi mohon achale uchi hon agar yelo optionu be globalization ust magbat hulet tigrin masgebat weyim and tigrin bicha masgebat aidellem amarach ya amarach yelo huletu migroch igeballo ሁለቱ ምግሮች ሲገቡ ቆመው ነው የሚገቡት በንብርክክ ነው የሚገቡት ያ ነው ምርጫው ሌላ ምርጫ የለም ተዝናንተን በሳብሲስተንስ የምንኖርበት ኢንቫይሮንመንት ተቀይሯል በውድድር ማሸነፍ መኖር በውድድር አለማሸነፍ አለመኖር የሚሆንበት ኢንቫይሮንመንት ውስጥ ገብተናል